አነባለሁ። ዕብራውያን ምዕራፍ 10 ቁጥር 19 እስከ 22። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በሥጋው በኩል እንድንገባ ድፍረት ስላለን በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረይተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልቦና በቅን ልብ እንቅረብ። ቃለዮት ያሰማልን እንቀጥለዋለን። በኋላ ይህንን ሀሳብ ትንሽ እንየውና ወደዛ እንሄዳለን። ይሄ እንግዲህ ምንድን ነው? በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት አለን ተብሏል። እንደምታውቁት እንግዲህ ስለ ንጹሕ ሕሊና እየተናገረ መጥቷል። በደንብ እንዲገባን ያለውን ምስክርነትና የማይነቃነቀውን ማለት ሰዎች ተሰብስበው የማይቀይሩት እግዚአብሔር አንድ ጊዜ በሰጠው ነገር ላይ የንጹሕ ሕሊና በውስጣችን የመኖር ጉዳይ ያንን ነገር ካብራራ በኋላ ንጹሕ ሕሊና ስለ ንጹሕ ሕሊና የሚናገረው የእውነት አምልኮ ማለት ንጹሕ ሕሊና አለ ማለት ምን አለ ማለት ነው? የእውነት አምልኮ መንገድ አለ ማለት ነው። ማለት የእውነት አምልኮ እንዲኖረን መንገዱ ተዘጋጅቷል ማለት ነው። ስለዚህ ሐዋርያው የዕብራውያን ጸሐፊ ቀደም ሆኑ ምን አለ? ስለ አዲስ መስዋዕት እና ስለ አዲስ መቅደስ ተናግሮ ነበር ከዛ በፊት። አሁን ደግሞ ስለ አዲሶቹ ምዕመናን ነበር የሚናገረው። ስለ አዲሶቹ ምዕመናን ባለፈው የብሉይ ኪዳንን መቅደስና አሁን የእኛን ሁኔታ እያነጻጸረ ያየበትን ያው እንዳየ ነው ማለት ነው። አሁን ደግሞ ስለ አዲሶች ምዕመናን ወይም ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ አዲስ ስለሆኑ ወይም ስለዳኑ የሚናገረው ሀሳብ ነው ማለት ነው። ምንድን ነው አሁን የሚሰዋው ወደ ቅድስት መግባት ከማይችልበት ከአይሁድ ሃይማኖት ማለት ነው። የአይሁድ ሃይማኖት እንግዲህ ሁልጊዜ የሚሰዋ ነገር አለ። ወደ ቅድስት ያንን መስዋዕት ይዞ ይገባል። ይሄ ሂደት የሚደጋገም እንደሆነ ንጹሕ ሕሊና ሊያመጣ ስላልቻለ እና ሊያሳርፈን ስላልቻለ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ የኛ የሁላችንንም አበሳ ይዞ እንደገባ ተነጋግረናል። በዚህ ውስጥ እንግዲህ በተለየ ሁኔታ ክርስቲያኖች ወደ ቅድስት በጌታችን በኢየሱስ ክርስቶስ ደም እንዲገቡ ድፍረት አላቸው ማለት ነው። ማለትም ይሄ የሆነው በማን ነው? በጌታችን በመድኃኒታችን በኢየሱስ ክርስቶስ ማለት ነው። በጣም ይገርመኛል እንግዲህ ይሄ በምንም አይነት ሁኔታ ሰዎች ሃይማኖታዊ በሆነ ነገር እንኳን እንዳያስቡት የሚያደርግ ነገር ነው። ምዕመን ሆነን ልብ አድርጉ፣ ለአምልኮ ወደ እግዚአብሔር እንዳንቀርብ ሊያግዱን የሚችሉ ነገሮች ብዙ አሉ አይደል እንዴ? እንግዲህ እነዚህ ነገሮች ምንም ይብዙ እንጂ የሚወገዱበት መንገድ ተዘጋጅቶልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ወደ ቅድስት የገባበት ወይም ደግሞ ከሱ የተነሳ እንድንገባ ድፍረት አለን እንዳለው ማለት ነው። ስለዚህ ሊያግዱን የሚችሉ ነገሮች የሚወገዱበት መንገድ ተዘጋጅተዋል ማለት ነው። በሌላ አነጋገር ለምን እኛ ያንን ነገር ማስወገድ ስለማንችል ሊያስወግድ የሚችል ነገር አለ። አስቀድሞ እንዳንገባ መጋረጃ ሆኖ ይከለክለን የነበረውን ስጋችንን ጌታችን መድኃኒታችን ኢየሱስ ክርስቶስ ለብሶ እርሱ በመስቀል ላይ ተሰቀለ። የማንን ስጋ? የእኔና የእናንተን ስጋ። መግባት የማይችለውን ያደካማው ስጋ አይገባም የተባለው የተከለከለው ያደካማ ስጋ ለበሰና ያን ደካማ ስጋ እንደ መጋረጃ አደረገና በጣም የሚገርም ነገር ነው።
ትዝ ይላችኋል። ለምሳሌ እመቤታችን ቅድስት ድንግል ማርያም ዮሴፍ እጮኛ ሆኖ ተሰጣት የሚል ቃል እናነባለን። አሁን የእጮኝነት ሀሳብ ወይም ደግሞ በእጮኝነት የመኖር ሁኔታ ወይም ከእጮኝነት በኋላ ያለው ነገርን በሰው ሰውኛ ስናስበውና እዚህ ላይ መንፈስ ቅዱስ የተናገረው ነገር ግን የተለየ ነበር። ስለዚህ አሁን ምንድን ነው ዮሴፍ ለምን ከእመቤታችን ከቅድስት ድንግል ማርያም ጎን ሊሆን ወይም እጮኛ ሊሆን ለምን ተሰጠ ያለን እንደሆነ፣ ምክንያቱም ለአይሁድ አእምሮ፣ ምክንያቱም አንዲት ሴት ያለ ባል ጸንሳ ከተገኘች አመንዝራለች እና ትወገራለች፣ ተወግራ ትገደላለች። ስለዚህ ዮሴፍ አሁን ምንድን ነው ማለት ነው? እንደ መጋረጃ ነው ማለት ነው። ለማ ለመቤታችን ለቅድስት ድንግል ማርያም። ለምን? ምክንያቱም የጸነሰችው ከመንፈስ ቅዱስ ነው። ቢያዩ በአመንዝራነት ስለምትገደል ዮሴፍ ከጎኗ እንዲሆን ተደረገ ማለት ነው። ልክ አሁን ይወላችሁ እንዲህ አይነት መጋረጃዎች እግዚአብሔር በአወቀው ጥበብ የሚሰሩ የሚደረጉ የሚከናወኑ ነገሮች አሉ። ልክ እንደዛው በዛው መጠን አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአት አላደረገም። እንደምናውቀው ኃጢአተኞቹ ማነን? እኛ ነን። ስለዚህ የእኛ ኃጢአት ምን ማድረግ አልቻለም? ከስጋችን ድካም የተነሳ ወደ ቅድስት መግባት አልቻለም። ስለዚህ ጌታችን ኢየሱስ ክርስቶስ የማንን ስጋ ነሳ? የኔና የናንተን። ከእመቤታችን ስጋ ነፍስ ነስቶ ሰው ሆኖ በእሱ አማካኝነት አሁን እሱ ሲገባ ስጋችንን ይዞ የገባው ያ መድኃኔዓለም ክርስቶስ ምን ሆነ ማለት ነው? እንደ መጋረጃ ከለለ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ማስገባት በእርሱ ስጋ ማለትም ማስገባት በተቻለው መጋረጃ በኩል መግባት ተችሎናል ማለት ነው። እኔና እናንተ ኃጢአትም ቢሆን በጌታችን በኢየሱስ ክርስቶስ ደም ምን አለ ማለት ነው? ተወገደ። ይሄ እግዚአብሔር ቃል ነው የሚለው ኃጢአትን ሰው ነፍስ እስካልሰጠው ድረስ ሰው እንዲገዛው እስካላደረገው ድረስ ሰው በኃጢአት እንዲገዛ እንዳይሆን አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ጠርቆ አስወግዶታል የስጋን ስራ ሁሉ። ስለዚህ ክርስቶስ ስጋን በመልበስና ሰው በመሆን ሰዎች ወደ ቅድስት እንዲገቡ አዲስና ሕያው የሆነውን መንገድ ምን አደረገው ማለት ነው? መርቆ ከፈተው። ክብር ለእግዚአብሔር ይሁን። እናንተ አዲስ መንገድ ሲመረቅ አይታችሁ ታውቃላችሁ? አዲስ መንገድ እኮ ሲመረቅ በቃ ተመረቀ ሲባል ያ መንገዱ ላይ ቢጫ ስቲከር ወይም ደግሞ የሆነ ክር ነገር ይታሰርና አንድ ትልቅ ሰው መጥቶ ነው የሚቆርጠው ያንን በመቀስ አይደል? የሆነ በቃ የከተማውም ከንቲባ ሊሆን ይችላል፣ ብቻ ትልቅ ሰው ነው። ዝም ብሎ ዘው ብሎ ሰው ዝም ብሎ አይገባበትም። ተመርቆ ነው ትልቅ ሰው የመረቀው ማለት ነው። ክብር ለእግዚአብሔር ይሁን። ትልቁ ኢየሱስ ክርስቶስ መረቀልን። እሱ ሲመርቀው ከዛ በኋላ መንገዱ ይሰራል ማለት ነው። ሁሉ ይገባበታል፣ ይወጣበታል፣ ሁሉ ያልፍበታል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ መርቆ ከፈተልን ይህንን መንገድ። ከዛ ምን ሊሆን አንድ መንገድ እኮ የሚከፈተው አገልግሎት ሰርቪስ እንዲሰጥ ነው፣ ለማህበረሰቡ አገልግሎት እንዲሰጥ ነው። ሰዎች እንዲሄዱበት፣ እንዲወጡበት፣ እንዲገቡበት እኮ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ መርቆ ሲከፍተው ማንም ላይገባበት ነው እንዴ? ማንም ላይሄድበት ነው እንዴ? አይደለም። ነገር ግን እንድንገባበት እኛ ማን እኛ ማንን? በክርስቶስ የምናምን። ክብር ለእግዚአብሔር ይሁን። በክርስቶስ የምናምን የኔና የእናንተን ስጋ መግባት የማይቻ ያልተቻለው የተከለከለው ስጋ አሁን በመዋሃድ ለስጋችን መጋረጃ በመሆን በመረቀልን እሱ በመረቀልን ወደ ቅድስት እንድንገባ አዲስና ሕያው የሆነ መንገድ አድርጎ ነው። አዲስ ሕያው ሕያው ካለ ዘላለም ነው ማለት የሚሞት የሚቋረጥ ነገር አይደለም።
የሚበላሽ የሚጠገን አይደለም። ሕያው መንገድ፣ ዘላለማዊ መንገድ የከፈተልን ማለት ነው። ስለዚህ ምንድን ነው አሁን እርሱ አስቀድሞ ገብቶበታል ማለት ነው። እርሱ አስቀድሞ ገብቶበታልና መንገዱ ለሚገቡት ሁሉ ምን ሆነዋል ማለት ነው? ክፍት ስለተደረገ ልንገባበት እንችላለን ማለት ነው። እግዚአብሔር ይመስገን። ድካማችን አሁን ተመልከቱ፣ ወደ ድካማችን እንምጣ። ምን ሆነሃል? እኛ እኮ ደካሞች ነን። እሱ መርቆ ስለከፈተልን ታዲያ ዝም ብለን መግባት እንችላለን ወይ? አዎ፣ ምክንያቱም ስለምናምን ስለምናምን እንገባለን። አሁን እምነታችንን ባዶ የምናደርገው እምነታችንን ዝቅ የምናደርገው እኛ ካልሆንን በስተቀር ማለት ነው። ስለዚህ ምን ሆነ ማለት ነው? ምን አለ? ድካማችን አሁን ድካማችን በሊቀ ካህኑ በጌታችን በኢየሱስ ክርስቶስ እንዲፈጸም ሆኗል። ድካማችንን ማለት ነው። ድካማችንን ሊያግዝ ይሄ ብዙ ጊዜ ብለናል። ያው ሊቀ ካህኑ የሰውን ድካም ሁሉ ሊያግዝ በዛ ቦታ ላይ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ያ ሆኖ በሊቀ ካህንነቱ ስላለ ማለት ነው። የምንሰራው ኃጢአት ወይም ያለንበት ስጋ ይሄ አሁን ያለንበት የያዝነው ስጋ ወይም የለበስነው ድካማችን ማለት ነው። ይሄ ምን ሆኗል? ይሄ በመንፈስ በመጋረጃው በኩል ወደ ራሱ ወደ ሰማይ ከመግባት ምን ሊልን አይችልም? ሊከለክለን አይችልም። ይሄ የለበስነው ስጋ እኮ ነው። ይሄ የለበስነው ስጋ ሊከለክለን አይችልም። ለምንድን ነው ሊከለክለን የማይችለው? መጋረጃ ሆኖ በመንፈስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከለለው። ምክንያቱም ስጋ እንደምታውቁት ደካማ ነው። ስለዚህ ሲከልለው ያ ስጋ ምን ይሆናል ማለት ነው? እንዲበረታ በመንፈስ ቅዱስ ኃይል እንዲበረታ ይታጠቃል። ይሄ ብቻ አይደለም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች ሁሉ ወደ እግዚአብሔር መንግስት ሲገቡ አዲስ ስጋ ይዘው ነው አይደል? አዲስ አካል ይዘው ነው። ይህን አዲስ አካል ማን ሰጠናል? እንደሆነ ኢየሱስ ክርስቶስ በትንሣኤው አዲስ አካል። ሰዎች ሲነሱ ይሄ የያዙትን አካል አይደለም ይዘው የሚነሱት፣ የትንሣኤ ፊት የሚያደርግ ለዛ ዘላለም ህይወት ለመኖር ፊት የሚያደርግ ማለት ነው። ወደ ሲኦልም ከሆነ እኮ ለሲኦል ፊት የሚያደርግ እኮ ነው። የማያምኑ ለዛ ፊት የሚያደርጉ ሰውነት ይዘው ነው የሚነሱት። እንግዲህ ምንድን ነው ሐዋርያው የዕብራውያን ጸሐፊ በእውነተኛ ልብ በተረጋገጠ ሙሉ እምነት ከሚፈረድብን ህሊና ነፃ የሆነ ልብ አድርጉ። አሁን የሆነ የሚያስፈርድ ነገር አለ ከሚለው ነገር ነፃ ህሊና የሆነ ፍቅር ይዘን ስጋችንን ሊያሳድፍ ከሚችል ከእያንዳንዱ ተግባር ተለይተን ወደ እግዚአብሔር እንቅረብ ነው የሚለን ማለት ነው። አሁን ልብ አድርጉ። ይሄን የመሰለ ሰውነት ይዘ ወደማይረባ ነገር መሄድ የለብህም። ለአንተ ወደማይመጥን ነገር መሄድ የለብህም። ሰው በክርስቶስ ሲያምንና ሲኖር ወዳጄ ካለው ክርስቶስን፣ ወዳጁ እኮ በወዳጁ ፊት ቆስሎ እኮ ነው እርሱን ያዳ ነው። ልብ አድርጉ። የሰው ልጆች ሰቅለውታል፣ ወዳጆቼ ናቸዋል። ግን በወዳጆቹ ቤት ግን ተሰቅሎ ደምቶ ተቸንክሮ ሞቶ እኔና እናንተን ወዳጆቹን አዳነን ማለት ነው። እንግዲህ እሱ ካዳነን ወዳጄ ካለው እንዴት ወዳጅን ሰው ያስቀይማል? ወገኖቼ የሞተልንን ሰው እንዴት የሞተለትን ያስቀይማል? ስለዚህ የሆነ ኃጢአት የሚባል ነገር ድካም የሚባል ነገር መታሰብ የለበትም በእግዚአብሔር ዘንድ። ያንን እያሰብን አንኖርም። ድካምን እያሰብን አንኖርም። ብርታትን እያሰብን እንኖራለን ሰው። ስለዚህ ምንድን ነው ኮሚትመንት አለ ማለት እግዚአብሔር ፊት መልካምና የሚከናወንልን በመልካምነት መከናወን እንዲሆንልን እግዚአብሔር ፊት በአምልኮ በእምነት በቃሉ ጥናት በጸሎት እግዚአብሔር ፊት ሁልጊዜ እንገኛለን ማለት ነው። እግዚአብሔር ይመስገን። ስለዚህ ከዚህ ነገር በቃ እንድንለይ ወደ እግዚአብሔር እንድንቀርብ ነው የሚነግረን።
በክርስቶስ ደም ልባችንን መረጨት ማለትም የክርስቶስ ደም ከኃጢአታችን ሁሉን እንደሚያነጻ በልባችን በፍጹም በፍጹም በልባችን ምን ማድረግ አለብን? ማመን መቻል አለብን። በቃ ያነጻኛል። አያችሁ ችግሩን ምን መሰላችሁ? ብዙ ሰዎች እምነት የሚሉትን ነገር በተግባር እንዲታይ ይፈልጋሉ። እምነት በመጀመሪያ በተግባር አይታይም። ነገር ግን እምነት አፕላይ ሲደረግን ይታያል። ስለዚህ እምነታቸው ነው ፓወር ሊሰጣቸው የሚችለው። ያንን ነገር ለማድረግ ፓወር የሚሰጣቸው ወይም ኃይል የሚሰጣቸው ምንድን ነው? እምነታቸው ነው። ለምን? ምክንያቱም አሁን ማመናቸው በክርስቶስ ትንሣኤ ሞትና ትንሣኤ ነው፣ አይደለም እንዴ? ስለዚህ ያ ሞትና ትንሣኤ በኃይል የምንወጣበት በኃይል የምንኖርበት፣ ምክንያቱም የትንሣኤው ኃይል ነው የተባለው፣ አይደል እንዴ? ሞት እኮ ብዙን ነገር አስቀርቷል። እውነትን ግን ሊያስቀር አልቻለም። ክርስቶስን ሊያስቀር አልቻለም። ስለዚህ ያ የትንሣኤው ኃይል በእኛ ውስጥ እንዲኖር አሁን ያ የትንሣኤው ኃይል ሲኖር ምን መሆን ይጀምራል ማለት ነው? ለትንሣኤ መኖር ይጀምራል ማለት ነው። ትንሣኤ ልቦና መኖር ይጀምራል ማለት ነው። ገና እኮ ክርስቶስ መጥቶ ሳያስነሳን እንደተነሳን ማመን እንጀምራለን እኮ ወገኖቼ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤ ጌታ ስለሆነ የትንሣኤ ኃይል ስለሆነ ማለት ነው። ስለዚህ ከዚህ ነገር እንድንጠበቅና በደሙ እንደምንነጻ ማመን ሰዎች ማመን መቻል አለባቸው። በልባችን በፍጹም እምነት ሰውነታችንን መታጠብ ማለትም በቃሉ አማካኝነት አለ ዕለት ዕለት አኗኗራችን ከረከሰ አካሄድ፣ የማይገባ አካሄድ፣ ክፋት ያለው አካሄድ ከእንደዛ አይነት ነገር መውጣት አለብን። ለክርስቲያኖች ይሄ አይመጥነውም። በመጀመሪያ ደረጃ ክርስቲያኖች መካከል ርዕስ ሆኖ አይነሳም፣ ግን በደካማው ዓለም ላይ ስላለን ሁልጊዜ እናነሰዋለን። ድካማችንን ስለምናውቀው ሁልጊዜ እናነሰዋለን። ነገር ግን በእግዚአብሔር ዘንድ እግዚአብሔር እንድንኖር ባዘዘን ነገር እንድንኖር ስንኖር የእርሱ የሆነውን ነገር እያሰላሰልን እያሰብን እንኖራለን እንጂ የኃጢአትን ብርታት እያሰብን አንኖርም። የኃጢአትን ኃይል እያሰብን አንኖርም። እውቅናም አንሰጠውም ለሱ። እውቅና የምንሰጠው ለትንሣኤው ጌታ ለጌታችን ለኢየሱስ ክርስቶስ ሞትን ድል ላደረገው ኃጢአትን ላሸነፈው ስጋን ከክፉ መሻቱ ለሰቀለው ለሱ ነው እውቅና የምንሰጠው። ስለዚህ ሰው ርዕስ አድርጎ ማውራት ያለበት ስለ ክርስቶስ እንጂ ስለ ኃጢአት ትልቅነት መሆን የለበትም። ምክንያቱም የኃጢአት ትልቅነት እኮ በመስቀል ተዋርዷል። እኛንን ትልቅ የምናደርገው እንዴት እንችላለን እያልን ሁልጊዜ ትልቅ እናደርገዋለን ኃጢአትን። ግን ትልቁ ኢየሱስ ክርስቶስን ብናምን ከእግራችሁ በታች ትረግጡታላችሁ አይደል የተባለው። የሆነ ንባብ ሆኖብናል ወገኖች፣ ይቅርታ አድርጉልኝ። ሁልጊዜ ንባብ የሆነ እውቀት ነው የሆነብን፣ እምነት አልሆነልንም። እምነት ቢሆንልን ግን ከዛ በላይ ነው። እግዚአብሔር ሊያኖረን ከወደደው ነገር ለወዳጆቹ ካስቀመጠው ነገር ጋር በጣም በቃ ተወዳጅተን ነው የምንኖረው። ስለዚህ ምንድን ነው እግዚአብሔር ከማይፈቅደው እግዚአብሔር ካልፈቀደው ነገር መለየት አለብን ወገኖች፣ መለየት አለብን። እግዚአብሔር ያልፈቀደው ነገር ሁሉ ለእኛ አይደለም። እግዚአብሔር ልጁን አሳልፎ እንዲሰጥ ጨክኖ ሲፈቅድ እግዚአብሔር የማይፈልገው ነገር አለ ማለት ነው። እንዲህ ያስጨከነው ነገር ምን? ኃጢአት። ስለዚህ ከማይፈቅደው ነገር ጋር እግዚአብሔር አንድ ላይ ህብረት ልንሆን አንችልም፣ ህብረት ልናደርግ አይገባን። ስለዚህ ምንድን ነው ከዚህ ነገር እንድንወጣ የእግዚአብሔር ቃል ይነግረናል ማለት ነው። እግዚአብሔር ከማይፈቅደው ነገር እንድንወጣ ለምን? ደግሞ ውስጣዊ ህይወታችንን ስለሚያነጻ። በቃ ልክ እዛ አይነት እምነት ውስጥ ስንገባ ውስጣዊ ማንነታችን እየነጻ ይመጣል ወገኖቼ። ከዛ በኋላ በጣም ለዛ ነገር እንጸየፋለን። ውስጣችን ከመንጻቱ የተነሳ ከውጭ የሚመጣው ነገር ያጸይፈናለኝ። የእግዚአብሔር ቃል ብቻ ህያው ሆኖ በእኛ ውስጥ እንዲኖር ህይወታችን፣ ሰውነታችን፣ ልባችን
መንፈሳችን ስጋችን መለማመድ ይጀምራል ከመንፈሳችን የተነሳ ማለት ነው። ስለዚህ ምን አለ ማለት ነው እንግዲህ ደግሞ ውስጣዊ ኃይላችን ውስጣዊ ማንነታችን ካነጻ ቃሉ ደግሞ ምን ይላል? አፋዊ ህይወታችንን ያነጻል ማለት ነው። ክብር ለእግዚአብሔር ይሁን። ቃሉ ምን ያደርጓል? አፋዊ ህይወታችንን እንግዲህ ምንድን ነው ውስጥም እላይም የሆነው ማንነታችን በእግዚአብሔር ዘንድ የተዘጋጀ በእግዚአብሔር ዘንድ ደስ የሚያሰኝ ማንነት ይኖረናል ማለት ነው። ስለዚህ በዚህ መልኩ ራሳችንን ካዘጋጅን በኋላ ምን አለ? በደሙ ብቃትና በካህኑ ችሎታ ልብ አድርጉ። ምክንያቱም ካህኑ አለ፣ ሁልጊዜ ኃጢአታችንን ይቅርልን ካህኑ አለ። ስለዚህ ሳንጠራጠር በሙሉ እምነት እንንቀርብ ይፈልጋል ማለት ነው። ተፈቅዶልናል፣ በስጋው በመጋረጃው በኩል ወደ እርሱ እንንቀርብ ተፈቅዶልናል ወገኖቼ፣ ምሕረትን እንድናገኝ። ምክንያቱም ምሕረት አስቀድሞ የተሰጠ ስለሆነ ሰዎች ድካማቸውን አስበው ወደኋላ እንዳይሄዱ የተከፈተ መንገድ ስላለ በዛ መንገድ እግዚአብሔርን ደስ እያሰኘን እንድንኖር ሳንጠራጠር በሙሉ እምነት እንድንቀርብ ቅረቡ ነው የተባለ። ስለዚህ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ዛሬ ጥሩት አይደል የተባለው? በቃ ያ አፋዊ ማንነታችንን እያዘጋጀው ያመጣል ማለት ነው። ስለዚህ በሙሉ እምነት እንድንቀርብ ተፈቅዷል ወገኖቼ። በሙሉ እምነት ከሩቅ ቆመን ለምሕረት ደጅ የምንጠና ምን ልንሆን አይገባን? አባታችን ነው፣ እኛም ልጆቹ ነን። እንደ ፍቅር እንደ አባት ሆነን በትክክል በቃ ያለንን ነገር ልጅ በአባቱ ፊት እንደማያፍር የፈለገውን ነገር ግዛልኝ ሊል እኮ ይችላል እኮ ልጅ፣ በቃ ልጅ ነዋ። ስለዚህ በእንደዛ አይነት መልኩ እግዚአብሔር ፊት እንቀርባለን። የዛን ጊዜ ኃጢአትን አናስበው፣ ምክንያቱም እኛ በኃይል በላይም በውጭም በውስጥም እንድንበረታ የተሰጠን ነገር ስላለ በደሙ ውስጣችን እንዲነጻ በቃሉ ላያችን እንዲጠራ እግዚአብሔር በነገሮች ሁሉ ከውጭ የሚመጡ የኃጢአት ማንኛውም ነገሮች በእግዚአብሔር ቃል እንንመታቸው። ልክ ጌታችን ኢየሱስ ክርስቶስ ይህን ድንጋይ ዳቦ አድርገ ብላ እንደተባለ የእግዚአብሔር ቃል በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም እንዳለ የእግዚአብሔር ቃል ከውጭ ማንነታችንን ይጠብቃል ማለት ነው፣ ወደ ውስጣችን እንዳይገባ። ምክንያቱም በቃሉ የተነሳ በኃይል ስለምንወጣ ማለት ነው። ስለዚህ ምንድን ነው? ቃሉን አምነን እግዚአብሔር የሰጠንን ተቀብለን ወደ ተዘጋጀልን ስፍራ እንድንቀርብ በዚህ ወደ እርሱ ክብር እንድንመጣ ነው የእግዚአብሔር ቃል የሚነግረን። ስለዚህ እንድንቀርብ ከተደረገ ተመልከቱ፣ እግዚአብሔር ካቀረበን በእንዲህ አይነት መልኩ እንድንቀርብ እግዚአብሔር ካደረገ ሰዎች እንዳይቀርቡ የተባሉበት የትኛው ነው ያለን እንደሆነ እሱ አልፏል። እንዳይቀርቡ የተባሉበት ኪዳን አልፏል። ዘኍልቍ ላይ አንብቡት፣ ምዕራፍ 18 አልፏል። ያ እንዳይቀርቡ የተባለበት ዛሬ ያለ ነው ወገኖቼ፣ በአዲስ ኪዳን ያለ ነው። በኢየሱስ ክርስቶስ የምናምን እኛ እያንዳንዱ ምዕመን እግዚአብሔር ወደኛ ወደ ልባችን ቀርቦ ሐዘንም ይሁን ደስታ፣ ልመናም ይሁን ምስጋና በእግዚአብሔር ፊት በምናፈሰው ነገር ሁሉ በእግዚአብሔርም ፊት አባ አባ እያልን የምንናገርበት ኪዳን ውስጥ ነው ያለን። ያ ኪዳን ነው ልባችን ውስጥ የገባው ወገኖችን አባ አባት ብለን እንድንጠራ የሰጠን የልጅነት መንፈስ በደሙ በኩል ራሱ በደሙ ካነጻ ሰውነታችንን በቃሉ ከታጠበ ምንም እንኳን የማይገባን እንደሆነ ሰዎች ቢያወሩንም እኛም ቢመስለንም ሐዋርያው በቅን ልብ እንቅረብ ነው የሚለን። በቅን ልብ ምንበል እንቅረብ። ምክንያቱም ያዳነው ያልተጸጸተ ነው። ያዳነው አይጸጸትም። የወደዳቸውን እስከ መጨረሻው ወደዳቸው።
እኛ ካልኩሌሽን እናብጅ እንጂ እግዚአብሔር አላበጀም። ስለዚህ የትኛውም ሰው እግዚአብሔር ቢመጣ በልጅ ፍቅር የሚያምነውን በልጅ ፍቅር ዛሬም ይንከባከቧል። እማንቀርብበት ምክንያት የለም። እማንቀርብበት ምክንያት የለም። የሰው ልጅ ሁሉ ኃጢአትን በሰራበት በደከመበት ጊዜ በክርስቶስ ኢየሱስ በአዲስ ኪዳን ሕይወት ውስጥ ኖሮ ሰው የመቅረብ ብቃት እያለው እኔ በጣም ይቅርታ አድርጉልኝ፣ አንዳንድ ጊዜ በጣም አዝናለሁ። ሰዎች ጥሩ ነው፣ ሰዎችን ማክበራቸው መልካም ነው። ከኛ የሚሻሉ ሰዎች እንዳሉ እናውቃለን። ቅዱሳን ከኛ እንደሚሻሉ እናውቃለን። በደንብ አድርገው በእግዚአብሔር በደንብ ያመኑ ሰዎች ከኛ እንደሚሻሉ፣ በእግዚአብሔር ቃል ፈሪሃ እግዚአብሔር ያሏቸው ሰዎች ከኛ እንደሚሻሉ በደንብ እናውቃለን። እነሱ አሉ ማለት ግን ወይም ደግሞ ራሴን ዝቅ ማድረግ አለብኝ ማለት ግን አይኔ ጸሎቴ አይሰማም መገደ ይጸልልኝ ማለት ግን አይደለም። ምክንያቱም እኔም አመኘ እንድጸልይ ድፍረት ተሰጥቶኛል። አሁን እኮ ሰው ራሱን ዝቅ የሚያደርግበት ቦታ እግዚአብሔር ከሱ የሚፈልገውን ነገር ባለመረዳቱ ምክንያት አንድ ወይ ዋን ወይ ብቻ በሚያስበው ነገር ነው የሚሄደው ሰው። ነገር ግን እግዚአብሔር ይፈልጋል ከአንደበታችን የሆነ ነገር እንዲወጣ፣ ከእርሱ ጋር እንድንጫወት ይፈልጋል። በቃ በጣም የሚገርማችሁ 99ኙን ነገደ መላእክት ትቶ የጠፋውን አንዱን ነገድ ወይም የጠፋውን በግ ሊፈልግ እንደሚሄድ ባገኘውም ጊዜ ደስ እንደሚለው የሚል ታሪክ አንብባችኋል ወንጌላችን ላይ። ለምን ይሄ ሁሉ 99 እያለው ምን አስጨነቀው ለአንዱ? እሱን የምንለው እኔና እናንተ ነው። አንዷማ ምንም አይደለችም ብለን ትንሽ የምናረጋት ምን ተዋት እኛ ነን። እሱ ግን ትንሽ አያረገውም። የጠፋውን ሊፈልግ መጣ። ንጉሱ፣ ታላቁ ንጉስ፣ ታላቁ ጌታ፣ ነገ የሚሰቀለው፣ ነገ ሞት የሚፈረድበት፣ ነገ እግዚአብሔር አይደለም ተብሎ የሚነገርለት፣ ነገ ሰዎች ሃይማኖት አብዝተው እርሱን የሚክዱበት የሚፈጠረውን ነገር እያወቀ ትልቁ አምላክ ወደ ምድር መጣ። አንዷን ለመፈለግ ይሄ ምንድን ነው የሚያሳየው? እግዚአብሔር ትልቅ ስፍራ አለው ለኃጢአተኛው፣ ለወደቀው። ስለዚህ ከኔ ጋር ማውራት ይፈልጋል። በቃ እግዚአብሔር ድካሜን እንድንነግረው ከእርሱ ጋር እንድኖር ፍቅሩን እንረዳለት ይፈልጋል እግዚአብሔር። ድካማችንን ሊያግዛለ ተባለ። ድካምን ሊያግዝ ካለ ታዲያ ድካምን የሚያግዝ ሌላ ፍለጋ ለምን ትሄዳለህ? እሱስ ጥሩ ነው። ግን ድካምን የሚያግዝ ካለ አጠገብህ አባ አባት ብለህ እንድትጮህ የልጅነቱን መንፈስ በውስጥ ካረገ እንዴት ነው እንደ ልጅ የማትጸልይበት ምክንያት? እንዴት ነው ልጅ እንደ ሆንክ የማትሆነው? እንዴት ነው እንደ ባሪያ ለማድረግ ራስን የምታዘጋጀው የምታስቀምጠው? እግዚአብሔር ባላለህ ነገር ላይ ሰው እንዴት ይቀመጣል? እና የሚደንቅ ነው ይሄ። የዕብራውያን ጸሐፊ በምጥ የሚናገር ነው የሚመስለው። ስለዚህ በነዚህ ሁሉ ነገሮች ውስጥ እንድንቀርብ ተወላችሁ ወገኖች፣ እዚህ ላይ ቆም ብለን ምን ያህል ወደ እግዚአብሔር መቅረብንና በመጋረጃ ውስጥ መግባትን እንደምናውቅ ራሳችንን እንጠይቅ ወገኖች። ሐዋርያው ትዝ ይላችኋል አይደለ? በዚህ በ አይ ቲንክ ምዕራፍ አራት ላይ ነው አይደለ? እንግዲህ ምሕረትን እንድንቀበል የሚለው ሀሳብ ምዕራፍ አራት ላይ ይመስለኛል። አዎ አዎ፣ ጸጋው በእምነት እንቅረብ የሚለውን አዎ። እስኪ አንብቤው። ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ
የሚለው ሀሳብ ምዕራፍ አራት ላይ መሰለኝ። እስኪ አራት 16 አስራ ስድስት ላይ ነው። ወሽ እግዚአብሔር ይባርክ። እስኪ አንብቡት። አንብበው ጌታዬ። እሺ። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ቃለ ሕይወት ያሰማልን። እግዚአብሔር ይባርክ። ወደ ጸጋው ዙፋን በምን እንቅረብ ተባለ? በእምነት እንቅረብ። ምን እንዲያስፈልገን? እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ። ስለዚህ ሰዎች ለካ በአዲስ ኪዳን የሚረዳቸው ሞር ጸጋው ነው ለካ። ስለዚህ እኔ ልጸልላችሁ ካስፈለገ ስለ ጸጋ ነው እንጂ የምጸልላችሁ ሌላ ነገር ልረዳችሁ አልችልም። ለምን? ጸጋው እንዲረዳችሁ ማለት ነው። ጸጋው የሚያቆም ስለሆነ ሰዎችን ይሄ ማበረታቻ እንድንበረታ የሚያደርግ ያ ከህይወት ማዕበል እንድናመልጥ ወደ መጠጊያ ምን ወደምንጠጋበት እንድንሸሽ የሚያሳየን። ተመልከቱ፣ የፍቅርን ፀሐይ የሆነ የምትወዱት አይነት ሙቀት ለመሞቅ አንድ የሆነ ያሳለፋችሁት ነገር በጣም ደስ የሚል ነገር፣ ጥሩ ያሳለፋችሁት ነገር፣ ያንን ነገር ብታገኙት እንደገና ልታደርጉት ወደዛ የምትመለሱበት ነገር ያንን የሚያሳይ ነው። የፍቅርን ልክ እንደ ፍቅር ፀሐይ ለመሞቅ ወደ ቤታችን እንድንመለስ የሚናገር ነው። ስለዚህ በመጠጊያና በመኖሪያ አሁን ልብ አድርጉ። መጠጊያ አለ፣ መኖሪያ አለ። ስለዚህ በመጠጊያና በመኖሪያ ቤት መካከል እጅግ ምን አለ ማለት ነው? ልዩነት አለ። መጠጊያ ምንድን ነው? መጠጊያ በማዕበል ጊዜ የምንሸሽበት ነው። በማዕበል ጊዜ የምንሸሽበት ወይም በየትኛውም አይነት መከራና ስቃይ የምንሸሽበት መጠለያ ነገር ነው። መኖሪያ ቤት ግን ፍቅራችን፣ ስሜታችን፣ እረፍታችን የምናገኝበት ለብዙ ጊዜ በዛ ቦታ ላይ የምንኖርበት ቦታ ነው። ስለዚህ ክርስቶስ ከችግራችን አምልጠን የምንሸሽበት መጠለያ እንደሆነ እናውቃለን። እሱ የታወቀ ነው፣ የተረጋገጠ ነው። ነገር ግን ለፍቅራችን በደንብ አስተውሉልኝ፣ ለፍቅራችን መኖሪያ ቤታችን ነው። መኖሪያ ቤታችን ወገኖች፣ ይህን የምናውቀው ጥቂቱን ነው። በእውነት በእውነት ጥቂቱን ነው። ክርስቶስ በእርግጥ ከነፋስ መሸሸጊያ፣ ከአውሎ ነፋስ መጠጊያ፣ በበረሃም ይሁን በየትኛውም አይነት አገር ትልቅ ድንጋይ ተብሎለታል እኮ እዛ ትንቢተ ኢሳያስ ምዕራፍ 32 ላይ በትኩሳቱ በሚፋጀው አድካሚ በሆነው ዓለም በእነዚህ ውስጥ ሁሉ ስናልፍ ለመጠለያ ለእርዳታ የምንሸሽበት ማግኘት ወገኖች የመታደል አየ አንድ ጀልባ ወይም መርከብ በማዕበል ስትናወጥ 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 ልትገለበጥ ብትደርስ ወደቧ ገና ቢሆን። ስለዚህ ምጧ ምንድን ነው ያልከኝ እንደሆነ ትንሽ አለት መፈለግ ነው። ምጧ መልቋን የምጠልበት ከዚህ ሁሉ ይልቅ ደግሞ ወደቧ ላይ መድረስ ረፍቷል። ስለዚህ ከማዕበል የምታመልጥበት ያቺ ደረቅ አለት፣ መልቋን የምጠልበት ደረቅ አለት ጌታችን ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። በየትኛውም አይነት ትግል ውስጥ ወገኖቼ ብናል ውስጥን የሚያለመልም አዲስ የሚያረግ መከራን እንዳልነበር የሚያረግ
ችግርን እንዳልነበረ የሚያደርግ የሚያሳርፍ ወደባችን አባ ሕርያቆስ እንደዛ አለን። ወደባችን ያለ ወደባችን የሚያሳርፈን እግዚአብሔር ይመስገን። ስለዚህ ከማዕበሉ ለማምለጥ ብቻ ክርስቶስን አንፈልገው፣ ለመኖር ከክርስቶስ ጋር። አየ ችግሩ ምንድን ነው? በማዕበል ጊዜ ብቻ ከማዕበሉ ለማምለጥ ስንል ለመጠለያነት ወደ ክርስቶስ ከሸሸን ማዕበሉ ካለፈው በኋላ ምን ይሆናል ማለት ነው? ክርስቶስን ትተን የምንሄድ ሰዎች እንሆናለን። ስለዚህ አደጋ እንዳለን እናስተውል ይገባናል። ስለዚህ መኖሪያ ማድረግ ነው። እስራኤል ሆይ የዘላለም መኖሪያህ ማን ነው? እግዚአብሔር ነው። ምክንያቱም እነሱ ተስፋ የሚያደርጉት ሙሴ እንዲመግባቸው፣ ሙሴ እንዲያወጣቸው፣ እንዲያወርዳቸው ነው። ሙሴ በሞት ተጠራ። ሲጠራ አሁን እስራኤል ሊያዝን ነው። ስለዚህ እስራኤል ሆይ ስማ አለው። እግዚአብሔር የዘላለም መኖሪያ ነው፣ ሙሴ አይደለም መኖሪያ። ከአለት ላይ ያፈለቀ መናን እየመገበ እዚህ ያደረሰ እሱ ነው። እሱን አምልክ፣ እሱን ተከተል። እሱ ነው መሸሸጊያ፣ እሱ ነው መጠለያ፣ እሱ ነው መኖሪያ ከሁሉ በላይ። ስለዚህ በአሳዛኝ ሁኔታ ይህ ብዙ ጊዜ እያንዳንዳችን ይኖረንበታል። የሆነ ነገር ሲመጣ ወደ እግዚአብሔር የምንመጣ ሰዎች ነን አብዛኞቻችን። የሆነ ችግር ሲፈጠር በቃ ምንጮህበት። አይ ሰው ግን መኖርን ቢለማመድ ከሱ ጋር መከራ ለሱ ምንም ማለት አይደለም፣ መካሪ ሆኖ ወደ እርሱ ያቀርበዋል እንጂ። ስለዚህ እያንዳንዳችን የሚገጥመን ነገር ብዙ ነገራችን በሁከት ውስጥ ወደ እርሱ ፊታችንን የምንመልሰው በጸጥታ ጊዜ ደግሞ ጀርባችንን እንሰጠዋለን። ነገር ግን ፍቅራችን ወደ እርሱና እርሱ ወዳለበት ከተሳበ በሰማይም እርሱ ያለበት ቦታ የእኛ ቦታ መሆኑን ካየን ከዚያ በኋላ እርሱ ያለበት ቦታ ለእኛ የሞት ጥላ የማይኖርበት እምባ ሁሉ የሚታበስበት ከጌታችን ከኢየሱስ ክርስቶስ ጋር በህብረት የምንኖርበት የፍቅር መኖሪያ ይሆናል። ያ መኖሪያ ለምን ደካማውን ታስባለህ? ዝቅ ብለህ ሁልጊዜ ለምን ትኖራለህ? ከእርሱ ጋር በመጋረጃው ወደ እርሱ መግባት አለን ከተባለ በቃ ራስህን እዛ ቦታ ላይ አድርገህ ኖር እንጂ እስከ መቼ ራስህን በኃጢአት የሞተ ሰው፣ በኃጢአት የጎበጠ ሰው፣ በኃጢአት ሁልጊዜ አንገቱን የደፋ ሰው አድርገህ ለምን ራስህን ታሳያለህ? ጌታ በመስቀል ላይ የሞተልህ አንተ ቀና እንድትል ነው። አትሊስት ባይገባህ እንኳን የሆነውን ነገር ብትረዳው። አረ ወገኖች፣ ተናግረን ተናግረን አንጨርሰው። በእውነት መጽሐፍ ሲጠና የክርስቶስ ፍቅር ተነግሮ ተነግሮ የማያልቅ ከመናገር በላይ የሆነ ወደ ቅድስተ ቅዱሳን ለመግባት የሚያስችለን መተማመኛ አግኝተናል። እንልብና እውነተኛ እምነት ይዘን ወደ እግዚአብሔር እንቅረብ። ወደ እግዚአብሔር ለመቅረብ እስክንሞት ድረስ መጠበቅ አያስፈልግም። ብዙዎች እግዚአብሔርን ጡረታ መውጫ አድርገውታል። ንስሐ የሚገቡት ሲያረጁ ነው። ለክርስቶስ የሚያስቡት ሲያረጁ ነው። የሆነ ቤተክርስቲያን የሚሸታቸው ሲያረጁ ነው። ይህን ሁሉ ሕዝብ መድረስ አለብን ወገኖች። ስለዚህ እኛ ወጣቶች ነን፣ ይህንን ሕይወት እንለማመደው፣ ብዙዎችን ማዳን እንድንችል። እሺ እኔ አሁን ብዙ ነገሮችን እያነጻጸር እንድና ይፈልጋለሁ እዚህ ቦታ ላይ ስለዚህ ቃል በዚህ ቃል ውስጥ ስለተጻፉት ሀሳቦች ማለት ነው። እዚህ ከቁጥር 19 እስከ ቁጥር 22 ባለው ሀሳብ ውስጥ አንዳንድ ነገሮችን ከመጽሐፍ ቅዱሳችን ጋር እያጣቀስን እንድናይ ይፈልጋለሁ።
ምንድን ነው እዚህ ጋር ቁጥር ከቁጥር 19 ጀምረን በምናነበው ሀሳብ ውስጥ እዚህ ቁጥር 20 ላይ እንበለው ምንድነው እንግዲህ ወንድሞች ሆይ ቁጥር 19 ሲጀምር እንግዲህ ወንድሞች ሆይ ብሎ ነው የሚጀምረው። እንግዲህ አሁን እንግዲህ የሚለው ቃል ተከትለው ብዙ ነገሮች፣ ብዙ ሀሳቦች ተሰንዝረዋል። እነዚህ የተሰነዘሩት ጥሩ ምሳሌ የሚሆንላቸውን መጽሐፍ ቅዱሳችንን እያገላበጥን እያነጻጸርን እንድናይ ይፈልጋሉ። እና አሁን ምናልባት ሰዓታችን ሄዷል፣ ግን እስኪ እናንተ ጥቅሶችን ልስጣችሁና ፕሊስ እያነጻጸራችሁ ቆዩልኝ እና ምን እንደተረዳችሁም ደግሞ ያው አነጻጽራችሁ የተረዳችሁት ነገር ካለ ደግሞ ሞር እዚህ ላይ ብንናገር እያንዳንዳችን በጣም ደስ ይለኛል፣ የምንችል ሰዎች ማለት ነው። እና እስኪ ጥቅሶችን ያዙልኝና አሁን ከዚህ ጋር አብሮ ተያይዞ የመጣው ነገር በደንብ እንዲገባ እንፈልጋለሁ። በደንብ በውስጣችን እንዲተከል ነው የምፈልገው ወገኖች። ምክንያቱም የተሻለ በእግዚአብሔር ፊት የተሻለ ህይወት፣ የተሻለ እምነት እምነታችን እንዲበረታ ማለት ነው፣ እምነታችን እንዲያድግ። እምነትን ጨምርልን አደለ ያሉት ሐዋርያት? በቃ የተጨመረ እምነት እንዲኖረን ሞር ከእርሱ ጋር በጣም አታችመንታችን የተለየ እንዲሆን ትንሽ ስር ሰደን ትንሽ የምናያቸው ነገሮች አሉ የምፈልገው። ሮሜ ምዕራፍ 5 ያዙልኝ ጥቅሶችን። ሮሜ ምዕራፍ 5 ቁጥር 1፣ ሮሜ ምዕራፍ 8 ቁጥር 1፣ ዕብራውያን 4ን አይተናል ኦልሬዲ እዛ ቁጥር 16ን፣ ግን የደግማችሁ ብታዩት ጥሩ ነው። ምክንያቱም የበለጠ ሀሳብ እንድንጨብጥ ያደርገናል። ሉቃስ ላይ ሄዱልኝ። ሉቃስ 22 ከ19 እስከ 20 ይሄ የሰው ልጅ ክርስቶስን ስጋ ካልበላችሁ ደሙን ካልጠጣችሁ የሚል ሀሳብ አለ እዛ ቦታ ላይ። ዕብራውያን 9 ቁጥር 2፣ ዮሐንስ 6 ከ53 ከ54 አቲንክ እያበዛውባችሁ ነው መሰለኝ፣ ግን ሳምንት ስላላችሁ አንብቡት፣ ጥሩ ነው። ማታ ማታ አንዳንድ ብታነቡት እኮ ስንት 7 ቀን ያለው 6 ቀን ይሆናል ማለት ነው። እስካሁን 6 7 ጥቅስ አልሞላው መቼም። እሺ ዕብራውያን ይቅርታ፣ ዮሐንስ ወንጌል ምዕራፍ 14ን ልስታችሁ። ምዕራፍ 14 ቁጥር 6 እና ዕብራውያን ምዕራፍ 9 ቁጥር 3። እሺ ከዚህ በላይ አላበዛባችሁም፣ እዚህ ጋር ቆምና ግን ያው ስንገናኝ እቀጥላለሁ። ጥቅሶችን እየጨመርን ሞር እናያለን። ከዚህ በጣም እንድናነጻጽራቸው እንዲገባን መጽሐፍ ቅዱስን ስናጠና በደንብ እንዲገባን መሆን ስላለበት እንዲገባን ጥቅሶችን እያገናዘብን እንትን እንላለን ማለት ነው። አሁን ግን ሙሉን ሀሳቡን እንዳለ ነው የገለጥ ነው እና ያብራራ ነው። ሞር ግን ደግሞ በጥቅስ ላይ እያስደገፍን ስንነጋገር ሞር እየገባን ይመጣል ማለት ነው። ለዛሬ ይበቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ተባረኩ። እግዚአብሔር ይባርካችሁ።